Shalom, with the Anointing TV channel, Betsavoch and Demna Lachu, Bagitachin, Bamadanitachin, by Jesus Christosum, Salam Salam Lachual. Gdi Zari, Bazi, Gize, Renanta Bekalkut, and Barakati Jelachuno. E Barakat, yet it's half own Masaf Lamastogno, he Masaf, Yemajamari Masafino, Juchin, Slamachan. የጻፍኩት መጽሐፍ ነው እግዚአብሔር አምላክ ስሙ የተባረከ ይሁን በርካታ ሰዎች ወስደውታል እንዲሁም በተለያየ ዓለም ተሰራጭቶ ሰዎች በሚገርም ሁኔታ እየተጠቀሙበት ነው እግዚአብሔር አምላክ ስሙ የተባረከ ይሁን እጆችን መጫን የሚል መጽሐፍ ነው ይሄንን መጽሐፍ ለቤተክርስቲያን ወይም ደግሞ ለእግዚአብሔር ቤተሰቦች ትልቅ በረከት አድርጌ እንዳዘጋጅ ከእግዚአብሔር ባገኘሁት መሪት መሰረት ይሄን መጽሐፍ አዘጋጅቼላችኋለሁ የመጽሐፍ ቀድም እንደነገርኳችሁ እጆችን መጫን ወይም እንግሊዘኛው the laying on of hands ይላል ከስር እንደ ንዑስ ርዕስ ቅባትንም ክፋትንም የምንካፈልበት መንገድ ይላል እግዚአብሔር አምላክ ስሙ የተባረከ ይሁን እንግዲህ ይሄን መጽሐፍ ለመጽሐፍ ያነሳሳኝ ዋነኛ ምክንያት አንደኛ ከእግዚአብሔር በሰማሁት ድምጽ መሰረት ለቅዱሳን ወይም ደግሞ ለዳነቹ በክርስቶስ ኢየሱስ ዳግም ለተወለዱ ቅዱሳን ወይም ክርስቲያኖች በሙሉ በረከት እንዲሆን ከእግዚአብሔር በሰማሁት ምሪት መሰረት ነው ሁለተኛው ደግሞ ምክንያቴ በዚህ እጆችን በመጫን በጣም በጣም ብዙ መንፈሳዊ ልምምዶችን አይቻለሁ አንዳንድ ሰዎች ደግሞ መጽሐፍ ቅዱሳዊ ባልሆነ መልኩ እጅ ተጭኖባቸው የተለያየ ኪሳራ ውስጥ ገብተው በማየቴ ለእግዚአብሔር ቤት ይጠቅማል እንደገና ደግሞ እግዚአብሔር አምላክ በረከት ይሆናቸዋል ብሎ ስለተናገረኝ ይህንን መጽሐፍ ለሁላችሁም አበርክቻለሁ በጣም ብዙ ኮፒዎች ተሸጠው አልቀዋል ይሄ መጽሐፍ አሁንም በቀጣይነት የሚቀጥል ይሆናል ስለዚህ በመጀመሪያ እጅ የሚጫንባቸው መጽሐፍ ቅዱሳዊ መርሆች አሉ ምክንያቱም እጅ መጫን አሰራር አይደለም ዶክትሪናል ኢሹ ነው ወይም አስተምህሮ ነው በእግዚአብሔር ቃል ውስጥ አምስት መሰረታዊ ወይም ደግሞ ነገሮች አሉ ማንደራደርባቸው የእምነታችን አቋሙም ዶክትሪን ይሆኑ ዕብራውያን ምዕራፍ 6 ቁጥር 1 እስከ 2 ላይ ያለው ቃል ነው ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሄድ አንሄድ መሰረትን ደግመናን መስርት ይላል እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለመጫን ስለሙታን ስንሰዬ ስለ ዘላለም ፍርድ ትምርት ነው ይላል ይሄን ስንከፍለው ከሞተ ስራ ከሞተ ነገር ንስሐ ጥምቀት እጆችን መጫን የሙታን ትንሳኤና ስለ ዘላለም ፍርድ ትምርት እነኚህ ዋና ዋና በዳነች ቤተክርስቲያን ወይም በእውነተኛ ቤተክርስቲያን እንደ አስተምሮ እንደ ዶክትሪን በጋራ በተስማማንባቸው የእምነት አቋም ላይ ልንፈስ የምንችልበትን መሰረታዊ ጥምረት የምንፈጥርበት መሰረታዊ ነገር ነው ስለዚህ በዚህ ቃል ላይ እንዳያችሁት እጆችን መጫን መጽሐፍ ቅዱሳዊ ቢሆንም ደግሞ ታርጌት ወይም ደግሞ መሰረት የሚያደርገው መንፈሳዊ አሰራር አለ ዝም ብሎ እጅ አይጫን እግዚአብሔር ቃል በዚሁ መጽሐፌ ላይ በጢሞቴዎስ ምዕራፍ 5 ቁጥር 22 ላይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ በማንም ላይ ይሏል ጳውሎስ ለጢሞቴዎስ ለመንፈሳዊ ልጅ ሲነግረው በማንም ላይ ፈጥነህ እጆችን አትጫን በሌሎችም ኃጢአት አትተባበር ራስን በንጽህና ጠብቅ ይላል ስለዚህ እጆችን መጫን በፍጥነት ሰደንሊ በማንም ሰው ላይ እጆችን እንዳይጭን ጳውሎስ ለጢሞቴዎስ ሲነግረው ነበር ለምን ቢባል እጆችን በመጫን የሚተላለፍ ነገር ብቻ አይደለም የምንቀበለው የሚጭነውም የሚቀበለው ነገር አለ ያለ እግዚአብሔር ምሪት የሚያደርጋቸው እንደገና ደግሞ የሚጫንባቸውም ሰዎች የሚጭንባቸው ሰው መንፈሳዊ ባክግራውንድ ያለው ጤናማ ነገር በጣም በርግጥ በቤተክርስቲያን የሚታወቅና አገልግሎት የተመሰከረለት ካልሆነ እንዴ በየቤቱ በየመንደሩ እጅ ጭኖባችሁ የሚያደርጉ አክቲቪቲ አይደለም ምክንያቱም እጆች በመጫን በጣም ብዙ ሰው አጋንንት ገብቶባቸዋል ተዳራቸው ተበትኗል እንዲሁም ደግሞ ያላቸው ነገር አጥተዋል ብዙ አይነት እርኩሰቶች ገብቶባቸዋል ምክንያቱም የሚጭንባቸው ሰው ያለበትን መንፈሳዊ ልምምድ ሰዎች ስለማይረዱ ዝም ብለው ያለመርህ እጁ ተጭኖባቸው በጣም ብዙ ሰዎችን ነጻ አውጥቻሉ
ስለዚህ ይህን መጽሐፍ በርግጥ ስታነቡ በዚህ መጽሐፍ ውስጥ እጅ ልጫ የሚገባባቸውን እውነተኛ ምክንያቶች በርግጥ ታያላችሁ። ለምሳሌ አጋንንት ለያዘው ሰው እጅ አይጫንም። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል አጋንንትንም በቃሉ አወጣ ነው የሚለው። ስለዚህ ብዙ ልምምዶችና ያልን አጋንንት ለያዛቸው ሰዎች እጅን ሲጫን እጅ ልጫን የሚገባው መጽሐፍ ቅዱሳዊ ሐሳብ ያለበት እውነት ቢሆንም እጅ የሚጫነው ግን ለምንድን ነው የሚለውን መጽሐፍ ቅዱስ መልሳል። ስለዚህ በዚህ መጽሐፍ አክቹአሊ አሁን እንደ ስብከት መናገር አልችልም፣ እንደ ትምህርት ማስተማር አልችልም። ስለ መጽሐፉ ነው እየተናገርኩ ያለሁት። ስለዚህ ይህንን መጽሐፍ ገዝታችሁ በየቤታችሁ ለእግዚአብሔር ሥራና አገልግሎት ብታነቡት አንደኛ በእግዚአብሔር መንግስት ውስጥ ለእግዚአብሔር ለሚሆኑ ማንኛውም የእግዚአብሔር እርሻ ላይ የምትዘሩት ዘር ይሆናል። ሁለተኛ ግን ከዛ በላይ ለእናንተ መንፈሳዊ ነገር መንፈሳዊ ሰለባ እንዳትሆኑ የሚያደርጓችሁን እውነተኛ ትምህርቶች ትቀበላላችሁ። ዝም ብሎ ማንም ሰው መጥቶ እጅ ልጫንብሽ ወይ እጅ ልጫንብሽ ስላለ ጭንቅላትን የምትሰጥበት ምንም ምክንያት የለም። ትንቢት ለመናገር እጅ የሚጭኑ አጋንንት ለማስወጣት እጅ የሚጭኑ ብቻ ማንኛውንም መንፈሳዊ ነገር ለማድረግ እንደው ብድግ ብሎ መጥተው ዝም ብሎ እጅ የሚጭኑ ሰዎች አሉ። ይሄ አግባብ አይደለም፣ መጽሐፍ ቅዱሳዊ መሰረት የለውም፣ ትክክል አይደለም። ስለዚህ በዚህ አጋጣሚ ቅዱሳኖችን በጣም ማሳሰብ ወዳለሁ። ይሄ ትልቅ ትምህርት የሚያስፈልገው ነገር እንደሆነ አውቃለሁ። እግዚአብሔር አምላክ ስሙ የተባረከው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 በማንም ላይ ፈጥነ እጆችን አትጫኑ። ኢቭን አገልጋዮች እንኳን ዝም ብላችሁ ፈጥናችሁ እጆቻችሁን አትጫኑ። አንዳንድ ጊዜ በራሳችን ፍቃድ ለምናደርገው ነገር እግዚአብሔር ኃላፊነት አይወስድም። እጆች የሚጫኑት በርግጥ መጽሐፍ ቅዱስ የሚነግረን መሰረታዊ ነገሮች አሉ። እሱን በደም መርምሮ ማወቅ የሚያስፈልግ እንደሆነ ላሳስባችሁ ወዳለሁ። የሆነ ሆኖ ግን ይሄንን መጽሐፍ በተለያየ ዓለም በአውሮፓ ተሰራጭቶ ተሸጧል። በተለያየ ዓለም ላይ መንፈሳዊ ሰዎች እግዚአብሔር አምላክ ስሙ ይባረክ ይሄንን መጽሐፍ ወስደው አንብበውታል። እናንተም ደግሞ በቤተክርስቲያናችን በመትመጡ ወር ደግሞ በተለያየ ቦታዎች ይሄንን መጽሐፍ እየፈለጋችሁ መግዛት ወይም ደግሞ ይሄን መጽሐፍ መውሰድ ትችላላችሁ። እጆችን መጫን። እግዚአብሔር ይባርካችሁ። ይሄንን መጽሐፍ አንብባችሁ በርግጥ ህይወታችሁ በጣም እንደሚለወጥ እምነት አለኝ። ሁለተኛ ነገር ደግሞ ብዙ ትልቅ እና ብዙ ትምህርቶችን ከዚህ መጽሐፍ ታገኛላችሁ። እግዚአብሔር ይባርካችሁ። ይህንን መጽሐፍ ገዝታችሁ ሁላችሁም እንድታነቡት እንዲሁም ደግሞ ለእናንተ በረከት እንዲሆን ጋብዣችኋለሁ። ጋድ ብሌስ ዩ። ተባረኩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።